ተረስት ለኝ ክብራትና ክብራን ተመልካቾቻችን የቀትር በኋላ የወቅታዊ የዜና ክፍለ ጊዜ ይጀላችሁን ቀርበው ጋቢ ወርቁ ነኝ ከዜናዎቹ ጋር አብራችሁን ቆዩ። በቅድሚያም አርስተ ዜና በአረብ ከተሞችና ሰፈሮች የሚካሄደው የርስ በርስ ግድያ በከፍተኛ ደረጃ ተጠናክሮ መቀጠሉ ታላቅ ስጋት ፈጥሯል። በውዳና ሰማርያ የሚካሄደው የሽብር ፈጠራ ድርጊት ከቀን ወደ ቀን እየተባባሰ መጥቷል። ይህ በዚህ እንዳለ ዛሬ እስራኤል የጸጥታ ኃይላት 19 በሽብር ድርጊት የተጠረጠሩ ፍልስጤሞችን በቁጥጥር ስር ማዋሉ ታውቋል። ከሶስት ወራት በፊት በመኪና አደጋ ህይወቱ የተቀጠፈው ህፃን ራፋኤል አዳነ መነጋገሪያ መሆኑ ቀጥሏል። ይህ በዚህ እንዳለ በዚህ ጉዳይ በዛሬው ዕለት በአምስት ሰዓት ሰላማዊ ሰልፍ በተላቪቭ ከተማ ይካሄዳል። ፖሊስና አቃቢ ህግ የዜጎችን መብት በመጣስ ስልካቸውንም በሩቅ በመቆጣጠር መረጃ ሰብስበዋል በማለት መንግስት መርማሪ ኮሚቴ ሊመሰርት ያቀደውን የመንግስት የህግ አማካሪ እንደሚቃወሙ አስታውቀዋል የሚሉት ናቸው። በእነዚህ ጉዳይ ባልደረባይ ፋሲን ዛሬ ተቀያይረናል፣ በስልክ እየተጠባበቀን ይገኛል። በእነዚህ ጉዳዮች ውይይት እናካሄዳለን። ጤና ይስጥልኝ ፋሲን። ጤና ይስጥልኝ ጋቢ። ፋሲል እንግዲህ አሁን በሁለት ርዕሶች ላይ ነው የምናተኩረው። የመጀመሪያው ርዕሳችን በአረብ ሰፈሮችና ከተሞች የሚካሄደው ግድያ፣ በተለይ በዚህ ሳምንት ውስጥ ስድስት ሰዎች ተገለዋል። ትላንት ብቻ አራት ሰዎች በአንድ ቦታ በአቡ ስናን ተገለዋል። እንዴት ታየዋለ? በጣም የሚያሳስብ ሁኔታ ነው። እስራኤል ያለችበት ሁኔታ በዚህ ጉዳይ በጣም አሳሳቢ ነው የሚገምታለ። ይህን በማስመልከትም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንትና መግለጫ ሰጥተው ነበር። ለመጀመሪያ ጊዜም ሁሉም ተዛዝሞ እንደሚሉት የሀገር ውስጥ የመረጃ ድርጅቶች ሻባክ አልካ ተባሳይ ውስጥ ከሆነሱ አይታይኝም የተፈጸመው ግድያ ፋሲል ይቆራረጣል። አራት ሰዎች በአንድ ጊዜ መሞታቸው በጣም ስብ ነው። ይህን በማስመልከትም መንግስት ፋሲን ድምጻ እየተቆራረጠ ነው። ማስተካከል ብንችል ከሆነ ይሰማል። አሁን ይሰማል። እሺ ቀጥል። እሺ ቀጥል ፋሲል። እና መንግስት እንግዲህ ወሳኝ ደረጃ ያለ መስሎ ነው የሚታየው። በቅርቡም እርምጃዎቹ ወሰዳሉ ተብሎ እየተጠበቀ ነው። በጣም አሳሳቢ ነው። እዛ የተጀመረው ሁኔታ በሰሜን አካባቢ የተጀመረው ሁኔታ ወይም በደቡብ አካባቢ የተጀመረው ሁኔታ ወደ ማዕከላዊ እስራኤልም ይዛመታል የሚል ስጋት አለ። ከዛ በፊት ለመቅጨት ነው ከፍተኛ ጥረት ይደረጋል ተብሎ የሚጠበቀው። ፋሲል፣ አሁን ይህን በምናይበት ጊዜ በተለይ በትላንት የነበረው ግድያ ቲራ በሚባል የአረብ ከተማ፣ ከዚያ ላይ የተካሄደው እኮ በቲራ ማለትም ይህ ወደ መንግስት ተቋም ሁሉ እየመጣ ነው። ይህን ታዲያ እንዴት ነው የሚታየው? ከዚህ በፊትም ምናልባት ይሄ ነው እኮ መንግስትን አሁን በከፍተኛ ሁኔታ ሚኒስትሩ እንደመስለኝ የመንግስትን ሚኒስትሮች የሚያሳስቡ ሁኔታ ከተማ መዘጋጃ ቤት ዋና ስራ አስኪያጅ መግደል ማለት እንግዲህ በመንግስት በኩል ጣልቃ መግባት ማለት ነው። ብዙ ጥረት የሚደረጉት እነዚህ የከተማ ወንበዴዎች ለተቻለ መጠን የመንግስት እንደ ለመውሰድ ምክንያት ነው እንግዲህ አመራሮችን የሚገሏቸው። ስም ትብብር አናደርግም በሚሉበት ጊዜ ሙስና ድርጊት አብረናቸው አንፈጽመም በሚሉበት ጊዜ፣ ስለዚህ ሁኔታ መንግስትን ከመጪውም ጊዜ በለጠ አሳስቦታል። ትናንትናም ታስታውሳለህ ልዩ መግለጫ ሰጥተዋል ትላት እና ሁኔታ በጣም ሰኞ ደረጃ ላይ ደርሷል። እያን ግለሰብ ተጠያቂ የሚሆኑበት ሁኔታ እየተፈል ፋሲን ተመልሻል ወደ አንተ። እሺ ፋሲን፣ አንዳንዴ አልፎ አልፎ እየተቆራረጠ ነው። ሆኖም እንግዲህ በዛሬው ዕለት በመጀመሪያ ደረጃ ትላንት የተገደለው የመዘጋጃ ቤቱ ዋና ስራ አስኪያጅ የነበሩት የቲራ ማለት ነው፣ ዛሬ በጣም በሺ የሚቆጠሩ ሰዎች ወጥተው የቀብር ስነ ስርዓት ተካሂዷል። ትላንት የተካሄደው ደግሞ አቡ ስናን በመባል የሚታወቀው የዱሩዚም ሰፈር ዱርዜ የሚባሉት የእነሱ ሰፈር ነው። ከዚያም ደግሞ አራት ሰዎች ተገለዋል። አንደኛው አሁን ምናልባት ለአቡ ስናን መዘጋጃ ቤት እጩ ሆኖ የቀረበ ተወዳዳሪ ነበረ። ይህስ እንዴት ነው የሚታየው ፋሲን? ይህም ራሱ ወደ መንግስት እየቀረበ ነው። አንደኛው ነገር ትላንት አቡ ስናን ዱርዚዎች ብቻ ሳይሆን እስላሞችም ክርስቲያኖችም የሚኖሩበት ከተማ ነው። ዛሬ ጠዋት የዱርዚዎችን የመንፈሳዊ መሪ ሼክ ታሪፍን
قال بدا يكتدروا كلاصو سرتي نبر يتلاعبوا طياقوتيم قربوا لاچو نبر منم مناقو نغير لم يفيش بفتره ادرجيت لمن تفطونا يميل املكا كتر زروان كتقدموا سكاكل ثوستو يكتموا نورو شورو عندو ككتموا وچ متاو منالبات كوچ متاو فلغو ديكدبو ብዙ ጥያቄዎች እየተነሱ ነው ግን ሙዳይ እዚህ ደረጃ ለመድረስ አሁን እንደግምና የምለው መንግስት ከፍተኛው እርምጃ እንዲወስድ መደረግ አለበት አሁን ባንታሩ የአረብ ፖለቲካዎች መንግስትን ይወለጃሉ መንግስት ሰው ያለቀ አውቆሮዝም የሚለውም ይያሉ ነው ስለዚህ መንግስት ማረጋጋት በተለይም ከፍተኛ ሁኔታ ሲጠበቀ ቆየውን ያገውስት ደረጃ ድርጅትን ጣልቃ ማስገባት ይኖርበታል ተብሎ እየተጠበቀ ነው እንግዲህ ፋሲል ይሄ ከተነገረው ያ ብዙ ጊዜ ነው በዛሬው ለት የፖለቲከኞች አስተያየትም የተለያዩ አስተያየቶች በዚህ ላይ እየተሰነዘሩ ይገኛሉ በተለይ የተቀናቃኝ ፓርቲዎች ሊቀመንበር ያየር ላፒድ ይሄ መንግስት ምንም አይነት ስራ እየሰራ አይደለም በተለይ የብሔራዊ ደህንነት ሚኒስተር እነሱ ግዴላ ቋርጥህና ጋር እነሱ ግዴማል ነበር አዲስ ነገር አለ እንግዲህ ያንዳንዱ ከባህላፊነቱን በሚለቀበት ጊዜ ያለውን ትችት በሌሎች ላይ የሚጥለው ነው በዚህ ላይ ለምሳሌ አሁን የተቀናቃኝ ፓርቲዎች ሊቀመንበር ያየር ላፒድ ይሄ መንግስት ስራ እየሰራ አይደለም የብሔራዊ ደህንነት ሚኒስተር ታማር ቤንግቪር ስራቸው መልቀቅ አለባቸው ይላሉ ይሄን እንዴት ነው ስለዚህ የመጀመሪያ ጊዜ አይደለም የብሔራዊ ደህንነት ሚኒስትሩም ብዙ ነገሮችን ካስተባበረስካውን ደስ ባልታሩ ነገር የለም ያው ሁልጊዜ ጽሁፍና የተለያዩ አመለካከቶችን ከመሰረዘር በስተቀር አጣፊነት ኮንሰሉ ድረስ መወጣት አለበት ሆነ ብቀርን ደግፉ ማለት አጣፊነት አለበት እንደዚህ በዛ ካፊ ለውታት የፍራይል ድሉስ በጣም ይህን የመሰረት መቆም አለበት እንግዲህ ፋሲን በአረብ ማህበረሰብ ዛሬ ምን የተለያዩ ቃለ መጠየቆችንም ሰምቼ ነበር በእነሱ በኩል ተስፋ ቆርጧል ማለት ይቻላል እኛ ካሁን በኋላ ተስፋ ምናደርገው ነገር የለንም ሁላችንም ለሞት የተዘጋጀን ከቤትም ስንሆን ዋስትና አይኖረንም በውጭ ስንወጣም ዋስትና አይኖረንም ይላሉ ይህስ በጣም ከባድ ስሜት ነው እየተሰማች ያለ አው ተስፋ መቁረጥም እንዲኖርባቸው መስለኝም ግን ባንታው ነው እንዲኖርባቸው እነሱ ኩላላፊነት አለ ኦፊስ ወቁም ደጋግሞ የሚናገር ወራንተም ራስህ በተለያዩ ጥንተራዎች እንዳትቆይ ቆየው ነው ትብብር ማድረግ አለባቸው በሰቦይ ትብብር ማድረግ አለባቸው ቁማ ማድረግ አለባቸው ይህ እስካልተደረገ ድረስ በአካባቢው አለ የጸጥታ ሁኔታ ምንም መፍትሄ አይኖረው ብዙ የጦር መሳሪያዎች አሉ እነዛ የጦር መሳሪያዎች መሰብሰብ አለባቸው ይስካልፈ ደረጃ ድረስ በግሜር ጋር እንዳልኩ ከመጀመሪያው ጀምሮ በሰሜንና በደቡብ የጀመረው ወደ ማከላው ምስራኤል ወደ ትላልቅ ከተሞችንም ቴላቪቭ የመሳሰሉ ከተሞች ሊዛመት ይችላል በነገራችን ላይ ፋሲን ትላንት ምሽት ላይ በሉድ እንግዲህ ይሁዳውያንና አረቦች አብረው የሚኖርባት ከተማ በሉድ ከፍተኛ የጥይት ሩምታ ሲሰማ ነበር ብለው ነበር ይሄ አሁን እየገባ ነው ወደዚህ ፋሲን አላው ፋሲን ከኛ ጋር ነህ? አዎ ካንተ ጋር ነኝ። እሺ እና ይሄም ራሱ ማሳያ ነው አንተ ለምትለው ማለት ነው። ትክክል። ከአንድ ሰዓት በላይ ተኩስ ልውውጥ ነበር ሰዎች አይተኙም በፍራት ነው ያደሩት በዛ አካባቢ። ይሄ ሁኔታ ባጭሩ ካልተከቸ አገሪቱ ከስስ ነው ተወከው። እሺ እንግዲህ ፋሲን ይሄን ጉዳይ በኋላ ምን እንነጋገርበታለን አሁን ወደ ሁለተኛው ራሳችን ደግሞ የኛን ማህበረሰብ የሚመለከት ነው በተለይ ከ3 ወራት በፊት የተገደለው ህፃን ራፋኤል አዳነ እሱን በተመለከተ በዛሬው ለተም በ5 ሰዓት በተላቪቭ ከተማ ሰላማዊ ሰልፍ ይካሄዳል እና ፋሲን አሁን ያለውን ውዝግብ እንዴት ነው የምታየው እውነትም ፍትህ የሚመጣ ነው ይኖራል ወይስ ያለው ሁኔታ እንዴት ነው የምታየው እንደኔ አመለካከት ከሆነ ይህ ግፊት ውጤት ያመጣል ብዬ አምናለሁ ጽድቅ ለራፋኤል ፍትህን ለራፋኤል ያስመጣሉ እያምናለሁ በእንደዚህ አይነት ሁኔታ ግፊያው ማለትም ግፊቱ ከቀጠለ ሁለተኛ ነገር ይህንን ጉዳይ ትኩረት ብቻ ከተደረገ ሌሎች ነገሮችን ተደምላለቀ ይህን ማስመልከቱ ትናንትና ማለትም ተናግረዋል ነገሮችን የመደረግ ከትላንትና ወዲያም ተናግረዋል በዚህ ላይ ትኩረት ከተደረገ የአራት ዓመት ህፃን ልጅ አላግባብ መሞቱ መገደሉ ከዛም በኋላ ገዳዮቹ ሹፌሩ ማን እንደሆነ እስካሁን ድረስ አልታወቀም የጥፋት ሁኔታ ከዛም ፖሊስ አካባቢና አቃቤ ህግ አካባቢ ነገሩ መተባበሱ መጨረሻ ላይ
ለሌላው ሁሉ ምሳሌ መሆን የሚችል በደረጃ ላይ ለምን ደርሰው ለሌላው ሁሉ ዘነት ግፊት መከተሉ ተገቢ ነው። ዛሬም አንተም እኔም አባቴ ይሁን ለማነጋገር ሞክረን ነበር። ከቻልን በምሽቱ ወቅታዊ ዜና ለጊዜያችን ይዘነው እንቀርባለን። ከቻልን አለበለዚያም ለሰላማዊ ሰልፉ አንተም በቦታው ተገኝተህ ያው በፌስቡክ ቀጥታ ስርጭት ታደርጋለህ። ይህ ጉዳይ ለብዙዎች ትምህርት ነው የሚሆነው፣ ለእስራኤሉ ለራሷም ምን አይነት ሀገር እንደሆነች ዲሞክራሲና ፍትህ የሞላባት ሀገር መሆኗን የምታስመሰክርበት ወቅት ነው። እንደው በዚህ ላይ አሁን በተለይ በእኛ ማህበረሰብ በኩል ትውልደ ቤተ እስራኤል በእስራኤል ሀገር የምንኖረው ማለት ነው፣ ሁሌም በቆዳችን ምክንያት ለየት ያለ አመለካከት ራሱ በፍትህም ራሱ ለየት ያለ አመለካከት እየታየ ነው። ይህ እንዴት ሊሆን ይችላል? እስከ መቼ ነው ይህ የሚቀጥለው የሚሉም አሉ። ምናልባት ዛሬ በሰላማዊ ሰልፍም የሚነገሩት እነዚህ ቃላቶች ሊሆኑ ይችላሉ። ትክክል ነው። አንደኛ በቆዳ ብቻ አይደለም እኛም በምጣኔ ሀብት ደረጃ በኢኮኖሚ ደረጃ ማለት ይቻላል ከሌላው ህብረተሰብ አነስተኛ ህብረተሰብ ነን። እነዚህ ሁሉ ተጨማምሮ ነው በአንድ ላይ ችግር የሚፈጥሩበት። ዛሬ የመጀመሪያ ጊዜ አይደለም ተደጋጋሚ ችግሮች ነው የደረሱብን። እነዛን ችግሮች መፍታት የምንችለው ፊት ቆመን ጥያቄዎችን ስናቀርብ ነው። የአሁኑ ትውልድ ደግሞ ያለፈው ትውልድ አይደለም። ሰምታል አባትየው እንዴት እንደሚናገር፣ ሰምታል እናትየው እንደምትናገር። የዜና ማሰራጫዎች አሁን ቀስ በቀስ ይህን ድርጊት በከፍተኛ ሁኔታ እየወሰዱት ነው። ስለዚህ ሆነም ቀር መጨረሻ ላይ የአራት አመቱ ህጻን ልጅ መሞት ሁላችን ልብ ይነካል፣ ያሳዝናል፣ ነፍስ ይማር እንላለን። ግን እሱ ለሌላው ምሳሌ እንደሚሆንና ፍትህ እንደሚያጣ ጥርጥሬ ነው። በዚህ ላይ በተለይ ምናልባት መኪናው አብረው ነበሩ አልነበሩ፣ ተሳታፊ ናቸው ተሳታፊ አይደሉም የሚባሉት የአዛውንቷ ልጅ ዶክተሯ በውጭ ሀገር ነው አሁን የሚገኙት። ለእሳቸውም ከፍተኛ የመከላከል ስራ እየሰራ ነው፣ በተለይ በመገናኛ ብዙሀን። ይህስ እንዴት ነው የሚታየው? በተለይ ከዚህ በፊት በነበረው አንዳንድ ሰዎች የመኪና ገጭተው በመጥፋት ላይ በነበሩ ሰዎች ላይ ከፍተኛ ውንጀላ ይካሄድባቸው ነበር ራሱ በመገናኛ ብዙሀን። አሁን ግን በዚህ ላይ ግን እንዲያውም የተጎዳውንን ሳይሆን የጎዳውን ልክ እንደተጎዳ አድርገው ለማቅረብ የሚያሳዩት ሁኔታ ጋቢ ይሄ ያለ ነገር ነው። የትየው ሀብታም ናቸው ሎቢ ማድረግ የሚችላሉ ማለት ነው። ይሄ ሁኔታ የሚያሳየው አንተ እንደምትለው አዋጣቸው። መጨረሻ ላይ ግፊቱ ከቀጠለ፣ ሰላማዊ ሰልፉ ከቀጠለ፣ ጥያቄው ከቀጠለ፣ የዜና ማሰራጫዎች ትላንት አንተ ምንም ተከታትለናል፣ የተለያዩ ዜና ማሰራጫዎች ትልልቆች የዜና ማሰራጫዎችም ይህን ጉዳይ ተከታትለውታል። ለምሳሌ አያላ ካሶንጋ በየቀኑ እሁድም ሰኞም የጉዳይ ለውይይት ቀርቦ ነበር በሌሎችም ጣቢያዎች። እንደዚህ እንደዚህ ካደረግን ፍትህ የሚያመጣበት ምክንያት የለም፣ አያዋጣቸውም። የዚህ ድብብቆች ነገር አያዋጣም። የአሁኑ ትውልድ ደጋግሜ እንደምለው አዲስ ትውልድ ነው፣ የቀድሞ ትውልድ አይደለም። መብቱን በትክክል የሚጠይቅ ትውልድ ነው። በነገራችን ይህንን በተመለከተ ናህማን ሻይ የሰራተኛው ፓርቲ አባል የነበሩና ሚኒስተር የነበሩ እሳቸው በቀርበውም ቃለ መጠየቅ ሲያደርጉ አሁን ያለው ትውልድ እንደ ድሮ አይደለም፣ ድሮ እንደነበረው ሸፋፍነን የምናልፈው አይደለም የሚል ሁኔታ አስተላልፈዋል። ይህ ማለት እንደው በድሮም ሆን ብለው ነው እያደባበሱ ሲሄዱት የነበረ። ናህማን ሻይ ጋቢ ዘረኝነት ነው ታዲያ የሚያንጸባረቅ ግለሰብ ናቸው። ሌላው ቀርቶ የወገኖቻችን ኢትዮጵያ ላይ ቀርቡትን በማስመልከት እሳቸው በከፍተኛ ሁኔታ ለዩክሬን ሲታገሉ የነበሩ ናቸው። አሁን አንድ ቀን ድምጻቸውንም አልሰማንም። ግን አሁን አማራጭ የሌላቸው አጋጣሚ ላይ እንደደረሱት በተለይም አሁን ዲሞክራሲ፣ እኩልነት፣ ነጻነት፣ መብት እያሉ የሚታገሉት ድምጻቸው ጠፍቷል። ይህ ሁኔታ የሚያሳየው እስራኤል ምን አይነት ሀገር እንደሆነች ነው። ይህ ሁኔታ ወደፊት አይቀጥልም፣ ይለወጣል። እሺ ፋሲን፣ ስለሰጠህን ሰፋ ያለ ማብራሪያ ከልብ አመሰግናለሁ። አሁን ወደ ሌሎች ተጨማሪ ዜናዎች አልፋለሁኝ። በኢትዮጵያ በአማራ ክልል የሚካሄደው ግጭት እንደቀጠለ ነው ተብሏል። በሰሜን ምስራቅ በህንድ አንድ ድልድይ ተደርምሶ 26 ሰዎች መሰዋታቸው ታውቋል። በሩሲያና በዩክሬን መካከል የሚካሄደው ጦርነት ዛሬም እንደቀጠለ መሆኑ ታውቋል። ክቡራትና ክቡራን ተመልካቾቻችን፣ የቀትር በኋላው የወቅታዊ የዜና ክፍለ ጊዜ እስከዚህ ነበር። በድረገጻችን ፌስቡክ ሌሎችንም መከታተል ቀጥሉ በማለት በሚቀጥለው የዜና ክፍለ ጊዜያችን እንገናኛለን። እስካሁን አብራችሁን ስለነበራችሁ አመሰግናለሁ። መልካም ቆይታ።